ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን መረጃዎች ዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። ሪትም ሀገር አቀፍ ኳየር የህብረት ድምጽና የሙዚቃ ሥልጠና ተካሄደ። ከውጭ ናይጄሪያ ዜጎቿ የተጸለየበት ነው በሚል የሚሸጠውን የታሸገ ውሃ እንዳይጠቀሙ አሳሰበች። ውድ ተመልካቾቻችን ከእናንተ ጋር አብሬ መቆየው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከዘር እስከ ዘር በሚል ርዕስ በመጋቢ ጸጋው ተድላይ ተጻፈው መጽሐፍ ተመርቆ በገበያ ላይ ዋለ። በመጋቢ ጸጋው ተድላይ የተጻፈውና ከዘር እስከ ዘር የሚል ርዕስ ያለው መጽሐፍ ተመርቆ በገበያ ላይ ውሏል። ቦሌ በሚገኘው ማግኖሊያ ሆቴል የተመረቀው መጽሐፍ መስከረም 6 ቀን 2017 ዓ.ም ምረት ጀምሮ አዲስ አበባ ውስጥ በሚገኙ የመጽሐፍት መደብሮች ሁሉ እንደሚሰራጭ ተናግሯል። በምረቃው ዕለትም የህይወት ብርሃን ቤተክርስቲያን ፕሬዝዳንትና የወንጌላውያን አብያተ ክርስቲያናት ምክትል ፕሬዝዳንት የሆኑት መጋቢ ሰንበቶ ባሻና ከኢትዮጵያ ወንጌል አማኞች ካውንስል የተወከሉት መጋቢ አሸብር ከተማ ገንቢ ሐሳቦችን አቅርበዋል። በዕለቱ መጋቢ ፍጹም ወልደ አረጋይና መጋቢ ሳሙኤል ኃይሌ ከዘር እስከ ዘር በሚለው የፓስተር ጸጋው ተድላ አዲስ መጽሐፍ ነገረ መለኮታዊ ይዘት ላይ ሰፋ ያለ ትንተና ሰጥተዋል። በመጨረሻም የጸሐፊው ፓስተር ጸጋው ተድላ የመጽሐፋቸውን አጠቃላይ ይዘት በተመለከተ አጠር ያለ ገለጻ ማድረጋቸው ታውቋል። ሪትም አገር አቀፍ ኳየር የህብረትና የድምጽ የሙዚቃ ሥልጠና ተካሄደ። ባልደረባችን ኤፍሬም በላይ እንደሚከተለው ያቀርባል። ሪትም ኳየር እንደ ሀገር እየጠፋ የመጣውን የህብረ ድምጽ ዝማሬ ወደ ቀድሞ ከፍታው ለመመለስ ስልታዊ ስራ እየሰራ የሚገኝና ከተለያዩ ቤተ እምነቶች በተሰባሰቡ መዘምራን የተደራጀ ህብረት ሲሆን ዋነኛ ዓላማውም ወንጌልን በጥበበታ ነጻ አዘማመር መስራትና በቤተ ክርስቲያናት ውስጥ የህብረት ዝማሬን ማጎልበት ነው። አገልግሎቱ ነሐሴ 25 እና 26 2016 ዓ.ም ምረት በሐዋሳ በሲዳማ ባህል አዳራሽ ለሁለት ቀናት የቆየ ሲሆን ለ300 መዘምራን በድምጽ አወጣጥ፣ በዝማሬ አቀራረብ፣ በኳየር አቋቋምና በሙዚቃ አላባያንና ተያያዥ ርዕሰ ጉዳዮች ዙሪያ ትምህርትና ስልጠና ሲሰጥ ቆይቶ ለተሳታፊዎችም ሰርተፍኬት ተበርክቷል። የሪትም ኳየር ፕሬዝዳንትና አሰልጣኝ የሆኑት የሙዚቃ ባለሙያ ወንድም ረታ ጳውሎስ እንደተናገሩት የዜማው ዘርፍ በቤተክርስቲያን እየተሰጠው ያለው ትኩረት እጅግ አናሳ በመሆኑ በቃሉ የታነጸ ሙያዊ አውዱን የጠበቀ የሙዚቃ ስራ እያየን አይደለም። ይህ በብዙ ስልጠና ሊታረም ይገባዋልም ብለዋል። ኳየሮችም መዝሙሮች ላይ ከማተኮር ይልቅ አላስፈላጊው ዝዋዜ በመድረክ በማሳየት አገልግሎቱ ወደ ተዝናኖት እያጋደለ ነው በማለትም አክለዋል። በስልጠናው መርሃ ግብር ላይ ዘማሪ ፓስተር ተስፋዬ ጋቢሶ፣ ፓስተር ጌቶ አያሌው እና አርቲስት አረጋወይን አሰፋ ያገለግሉ ሲሆን ብዙ የስነ ጥበብ ባለሙያዎች፣ የቤተ ክርስቲያን መሪዎች የታደሙበትም መልካም ጊዜ ነበር። ነሐሴ 27 2016 በሐዋሳ በሲዳማ ባህል አዳራሽ ኳየሩ ያቀረበው የህብረ ድምጽ ኮንሰርት በአይነቱ የተለየ ሲሆን ለዚሁ ዝግጅት ከአዲስ አበባ 95 አገልጋዮች ወደ ሐዋሳ ተጉዘዋል። የደቡብ ምዕራብ ሰሜን ቀጠና ቃለ ህይወት ቤተ ክርስቲያን የሰላም በር መጽሐፍ ቅዱስ ትምህርት ቤት በዲፕሎማ መርሃ ግብር ተማሪዎችን አስመረቀ። በደቡብ ምዕራብ ሰሜን ቀጠና ቃለ ህይወት ቤተ ክርስቲያን የሰላም በር መጽሐፍ ቅዱስ ትምህርት ቤት በአማርኛ ቋንቋ በዲፕሎማ መርሃ ግብር በቀንና በማታ ትምህርት ፕሮግራም ለሁለት ዓመት ያስተማራቸውን 36 ተማሪዎች ነሐሴ 25 2016 ዓ.ም አስመርቋል። በመርሃ ግብሩ ላይም የኢትዮጵያ ቃለ ህይወት ቤተ ክርስቲያን ዋና ጽህፈት ቤት የቀጠና የሰላም በር ከተማ እናት ቃለ ህይወት ቤተ ክርስቲያን መሪዎችና አገልጋዮች እንዲሁም የተመራቂዎች ቤተሰቦች በተገኙበት በደማቅ ሁኔታ ተከናውኗል። የሰላም በር መጽሐፍ ቅዱስ ትምህርት ቤት ለብዙ ዓመታት ተማሪዎችን በማስተማርና ለቤተ ክርስቲያን ሆነ ለአካባቢው ማህበረሰብ በርካታ አስተዋጽኦ እያበረከተች ትገኛለች። በምረቃውም ስነ ስርዓት ላይ የመክፈቻ ንግግር ያደረጉት የቀጠናው ሰብሳቢ መጋቢ ዘሪሁን ኮራ እንኳን ደስ አላችሁ መልእክት አስተላልፈው ተመራቂዎች የእግዚአብሔርን ቃል በቅንነትና በእውነት የሚናገር አገልጋዮች እንዲሆኑ ዘወትር ቃሉን እንዲማሩ አሳስበዋል። የኢትዮጵያ ቃለ ህይወት ቤተ ክርስቲያን ዋና ጽህፈት ቤት የመጽሐፍ ቅዱስ ትምህርት ቤት
ማስተባበሪያ ቢሮን በመወከል በመረቀ የተገኙት መጋቢ ዳዊት ድቻ እግዚአብሔር ላደረገልን ነገር ውለታውን መመለስ አለብን በሚል ርዕስ ከዘፍጥረት 35 ቃል አካፍለዋል። የትምህርት ቤቱ ዳይሬክተር የሆኑት ወንድም ኢሳያስ ይገዙ በበኩላቸው ተመራቂዎች ያለፉትን ሁኔታ ከባድ መሆኑን በመግለጽ ለእግዚአብሔር ምስጋና አቅርበው 2017 ዓመተ ምህረት የአማርኛ ዲግሪ ትምህርት እንደሚጀመር ይፋ አድርገዋል። የትምህርት ቤቱ አካዳሚ ዲን የሆኑት መምህር ጢሞቴዎስ ኩማ ተመራቂዎችና መምህራን ለዛሬ ቀን ለመድረስ ብዙ ችግሮችና ፈተናዎችን ከውስጥና ከውጭ እንደገጠማቸው በመግለጽም የዛሬው ቀን በብዙ ትግስትና ጽናት የደረስንበት በመሆኑ እንኳን ደስ አላችሁ አለን በሚል መልእክት አስተላልፈዋል። መጋቢ ዳዊት ድቻ ተማሪዎቹን የቃል ኪዳን ስነ ስርዓት በማስፈጸም ጸሎት አድርገዋል። በመጨረሻም በሁሉም ትምህርት መርሃ ግብር ከፍተኛ ውጤት ያመጡ ተማሪዎች ሽልማት አበርክተዋል። መረጃውን ያደረሰን ጢሞቴዎስ ኩማ ከቁጫ ሰላም በር። ወደ ተመልካቾቻችን አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን። በኬንያ ህጻናት በተዓምር እንዲወልዱ አደርጋለው በሚል የሚታወቀው ፓስተር ጊልበርት ከእስር ተለቀቀ። ባልደረባችን ሮማን ከሊል እንደሚከተለው ታቀርባለች። የድሃ ኬንያውያን ህጻናትን በመስረቅ ተዓምር ሰራለው በሚሉት እኚህ ግለሰብ በኬንያ ታስረውም ነበር። ፓስተሩ በተለይም መጸነስ ያልቻሉ እንስቶች ያለምንም ግንኙነት በአራት ወራት ውስጥ ልጅ እንዲወልዱ አደርጋለው በሚልም ዝነኛ ሰው ሆነዋል። ታዋቂው ኬንያዊ ፓስተር ጊልበርት ዲያ በአፍሪካና በአውሮፓ ህጻናትን በተዓምር እንዲወልዱ አደርጋለው በሚልም ይታወቃሉ። በ1990ዎቹ 5 ህጻናትን ከድሃ ኬንያውያን በመስረቅ ቤተ ክርስቲያናቸው ለሚሰራው ሚራክል ቤቢስ ወይም የተዓምር ልጆች ፕሮግራም በማዋል የህጻናት ስርቆት ፈጽመዋል በሚልም ክስ ቀርቦባቸዋል ሲል ቪኦኤ ዘግቧል። ፓስተር ጊልበርት ከተመሰረተባቸው ክስ ለማምለጥ ሲሉም ወደ ለንደን በኋላም ወደ ስኮትላንድ የኮበለሉ ቢሆንም በኢንተርፖል አማካኝነት ለኬንያ ተላልፈውም ተሰጥተዋል። ላለፉት 6 ዓመታት በናይሮቢ እስር ቤት ያለፉት የ86 ዓመቱ አዛውንት የተመሰረተባቸውን ክስ ስለመፈጸማቸው ማስረጃ እንዳልተገኘም ተገልጿል። ፓስተር ጊልበርት ወደ ሰባኪነት ከመምጣታቸው በፊት የድንጋይ ጠረባ አሊያም ማስዋብ ስራ ባለሙያም ነበሩ ተብሏል። ከእስር የተለቀቁት ፓስተር ጊልበርት ክስ በመሰረቱባቸውና በእስር ቤት ሆኜ ማየት ለፈለጉ ሁሉ ይቅርታ አድርጌያለሁ ሲሉም ተናግረዋል። ኬንያ ከ4000 በላይ ቤተ ክርስቲያናት ያላት ሲሆን ብዙዎቹ የሥነ መለኮት ትምህርት ያልተማሩና የራሳቸው ስታይል የሚከተሉም ናቸው ተብሏል። መረጃውን ያገኘነው ከአንላይን አማሪክ ነው። ናይጄሪያ ዜጎቿ የተጸለየበት ነው በሚል የሚሸጠውን የታሸገ ውሃ እንዳይጠቀሙ አሳሰበች። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን የታሸገ ውሃ መካን ሴቶችን ያስወርዳል በሚል በሐሰት ለገበያ እየቀረበ ነውም ብሏል። የታሸጉት ውሃዎች ፈዋሽ ምርቶች ናቸው የሚለው አቅራቢው ቤተ እምነት ነገር ግን መንግስት በሃይማኖት ጉዳዮች ጣልቃ እንዳይገባም ጠይቋል። ናይጄሪያ ዜጎቿ ተአምራዊ ኃይል አላቸው በሚል ታሽገው የሚሸጡ የውሃ ምርቶችን እንዳይጠቀሙ ማሳስባለች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን ናፋዳክ በታዋቂው የቴሌቪዥን የወንጌል ሰባኪ ጀርሚና ፋይፌን ተአምራዊ ውሃና የዮርዳኖስ ወንዝ ውሃ በሚል ስያሜ የሚቀርቡትን የታሸጉ የውሃ ምርቶችን ከባለስልጣናቱ ፍቃድ አላገኙም ብሏል። የተጸለየባቸው የታሸጉ ውሃዎች መካን ሴቶች እንዲወልዱ የማድረግ ኃይል አላቸው በሚል በሐሰት እየተሸጡ መሆኑን ነው ባለስልጣናቱ ያስታወቀው። ምርቶቹን ለገበያ የሚያቀርበው ክራይስት ሜሪስላንድ ዴልቨርስ ሚኒስትሪ በበኩሉ የናይጄሪያን ሕግ አክብሮ እንደሚሰራም አስታውቋል። ናፋዳክ በታሸጉት ውሃዎች ላይ ምርመራ የጀመረው ከህብረተሰቡ በደረሰው ቅሬታ መነሻ መሆኑን ባወጣው መግለጫ መጠቆሙንም ቢቢሲ ዘግቧል። የሰባኪ ፋይፌን ቤተ እምነት ለምርመራው ተባባሪ ለመሆን አለመፍቀዱንም ባለስልጣናቱ ጠቅሷል። በዩቲዩብ በመቶ ሺዎች የሚቆጠሩ ተከታዮች ያሉትና በማህበራዊ ትስስር ገጾች ተደራሽነቱ ሰፊ የሆነው የሰባኪ ፋይፌን ቤተ እምነት ግን ከናፋዳክ ጋር በደብዳቤ መልእክቶችን ሲለዋወጥ መቆየቱም ተገልጿል። ጀርሚያ ፋይፌን በተአምራዊና የፈውስ አገልግሎት በናይጄሪያ በርካታ ተከታዮች ማፍራትም ችሏል። በናይጄሪያ እንደ ፋይፌን ያሉ የፈውስ አገልግሎት እንሰጣለን የሚሉ ሰባኪዎች የተለያዩ ፈዋሽ ምርቶችን ለገበያ በማቅረብ ሀብትም ያካብታሉ ተብሏል። ዘገባው የቢቢሲ ነው።
ውድ ተመልካቾቻችን ለዛሬ ያዝነላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብረናችሁ የቆየነው እኔ ጽጌረዳ ለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቲቪ ፕሮግራሞች ጋር መልካም ቆይታ።